Salam የተወደዳችሁ የሸገر ታይምስ ቤተሰቦች የሐሙስ ታህሳስ 7 2014 ዕለታዊ መረጃዎችን ይዘን ቀርበናል። የጠቅላይ ሚኒስትሩ የወገብ ቅማል ኒውዮርክ ታይምስ ዛሬም ሾራራ መረጃ ወጥቷል። ጠቅላይ ሚኒስትሩንና ህዋትን ቦታ ቀያይሯቸዋል። የህዋቱ የጥላቻ አባት መምህር ገብረ ኪዳን ማረፋቸው ተሰማ። የኢትዮጵያ ሰብአዊ መብት ኮሚሽን በጋዜጠኞች እስር ላይ የሚመለከታቸውን ሰዎች ማነጋገሩን አስተወቀ። ሌሎች መረጃዎችን ማካተናል። አብራችሁን ቆዩ። የኒውዮርክ ታይምስ ጋዜጠኛ ዴክለን ወልሽ ሰላማንየውንም ያወራው ለጦርነት መንገዱን የጠረገው የሰላም ኖቤል ተሸላሚው የሚል ርዕስ የሰጠው ጽሑፍ አደባባይ ወጥቷል። ሲንደረደርም አብይ አህመድ የሰላም ኖቤል ያሸለማቸውን እርቅ የፈጸሙት ጦርነት አቀዳው መሆኑን ይጠቅሳል። እንደሱ አገላለጽ ዶክተር አብይ ጥቃት ለመጀመር እቅድ ያዙት የዛሬ አመት ጦርነቱ ከመጀመሩ ወራት ቀድሞ ነው። ዴክለን ወልሽ ጠቅላይ ሚኒስትሩ የመጀመሪያውን ጥይት የተኮሱት የትግራይ ተጣቂዎች እንደሆኑ በተደጋጋሚ መናገራቸውን አጣጥሎ ይዘረዝራል። ይሁንና ጋዜጠኛው ከኖቤል ለማቱን በፊት አብይ ስለ ጦርነት ያሰቡ እንደነበር አዲስ መረጃ አግኝቻለሁ በማለት አስፍሯል። ለራሳቸውና ኢትዮጵያ ለሚገኙ ቤተሰቦቻቸው ደህንነት በመስጋት ስሜ አይጠቀስ ያሉ የቀድሞና አሁን በስራ ላይ ያሉ ባለ ስልጣናት እማኞቼ ናቸው የሚለው ወልሽ ዶክተር አብይና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በጋራ ጣላታቸው ላይ ጦርነት ለመክፈት በሚስጥር መሸረባቸውን ይዘረዝራል። ጦርነቱ ከመጀመሩ ወራት በፊትም የኢትዮጵያ ሰራዊት ወደ ትግራይ መጠጋቱንና ወታደራዊ የጭነት አውሮፕላኖች ወደ ኤርትራ መላካቸውን ፏል። ዘግይቶ ተደርጎም የጠቅላይ ሚኒስትሩ አማካሪዎችና የጦር መኮንኖች በጉዳዩ ላይ ሁለት ጽንፍ ይዘው ተከራክረው ነበር። ጦርነቱን የተቃወሙት ተባረዋል፣ ጠመንጃ ተደግኖባቸው ምርመራ ተደርጎባቸዋል። ጋዜጠኛው ገብረ መስቀል ካሳ ብሎ የገለጻቸውና አሁን አውሮፓ ውስጥ በግዞት የሚኖሩ የአብይ አስተዳደር የቀድሞ ባለስልጣን እንዳሉት አብይ ትግራይ ላይ ጦር ቢያዘምቱ ካላቸው ዓለም አቀፍ ተቀባይነት አንጻር ምንም እንደማይመጣባቸው አምነው ነበር። ዴክለን ወልሽ የኒውዮርክ ታይምስ ጋዜጠኛ ሲሆን ከዶክተር አብይና ኢትዮጵያ ተቃራኒ የሆኑ የተዛ ቡ መረጃዎችን በተደጋጋሚ በማሰራጨት ይታወቃል። የነን ዘገባ ያነበበ የሌላ አህጉር ሰው በርግጥም ጋዜጠኛውን ወነተኛ አድርጎት የኢትዮጵያን መንግስት ይኮንን ይሆናል። ኢትዮጵያውያን ግን ሁሉንም ያውቁታል፣ ሂደቱንም ተመልክተውታል። ሰላም እንዲፈጠር ህዋቶች ስንት የተለመኑ እናቶች ዶክተር ደብረጽዮን እግር ስር ተደፍተው በፈጣሪ ስም አልተማጸኑም። ህዋት ያደረጀው ልዩ ኃይልና በሚስጥር ያፈነገጡ የፌደራል መንግስት ወታደሮች አሲረው ትግራይ ውስጥ ለዘመናት የቆየ በሺዎች የሚቆጠር ሰራዊት ባሰቃቂ ሁኔታ አልፈጁም። ጦርነቱ በተጀመረ ባጭር ጊዜ ወያኔ ተመቶ ወደ ተምቤን አልፈረጠጠም። ለጥሞና ተብሎ የኢትዮጵያ የመከላከያ ኃይል ከትግራይ ቢወጣ ሰሜን ኢትዮጵያን ህዋቶች ምንድነው ያደረጉት? ይሄን ታሪክ ከተው ያስቀምጣል። ምዕራባውያን ሀገራትና የመገናኛ ብዙሃን ተቋሞቻቸው ግን መንግስት ባሸባሪነት የፈረጀው ኢትዮጵያውያን ደግሞ ነፍሰ በላ አሸባሪ የሆነውን ህዋትን ማንነት በግብር አይተዋል። ወደ ሌላ መረጃ እንሻገር። በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በመሰባሰብ የፈጠሩት የዲጂታል ሰራዊት በኢትዮጵያ ሰማይ ፀሐይ እንዳትጠልቅ የሚያደርግ ነው። ይህን ያሉት በአሜሪካ የዜጎች ምክር ቤት ፕሬዚደንት ዲያቆን ዮሴፍ ተፈሪ ናቸው። ኢዚያ ከዲያቆን ዮሴፍና ከሃሽታግ ኖሞር ወይም በቃ እንቅስቃሴ አስተባባሪው አቶ ነብዩ አስፋው ጋር በዙም ተወያይቶ ነበር። ዲያቆን ዮሴፍና አቶ ነብዩ በመላው ዓለም የሚኖሩ የዳያስፖራ አባላትና የኢትዮጵያን ነጻነት የሚሹ ሁሉ ኢፍትሃዊውን የምዕራባውያን አካሄድ በመታገል ትልቅ ውጤት እያስመዘገቡ ነው ብለዋል። በኢትዮጵያ ላይ እየደረሰ ያለውን ጫና ተከትሎ ለተጀመረው ንቅናቄ በርካታ ለፍትህና ለእውነት የቆሙ ነጮችን ጨምሮ በመላው ዓለም የሚኖሩ አፍሪካውያን ዘርፈ ብዙ ትግል እያደረጉ ነው ይላሉ ዲያቆን ዮሴፍ። ኢትዮጵያ ቀድሞም የነበራትን የነጻነት ትግል ሚና በድጋሚ እውን ለማድረግ በመላው ዓለም የሚገኙ የዳያስፖራ አባላት በመሰባሰብ ወጥና ዘላቂ እንቅስቃሴ እየተደረገ መሆኑንም ገልጸዋል። ለዚህም በመላው ዓለም የሚገኙ የዳያስፖራ አባላትና ደጋፊዎች ባሉበት ሆነው በኢትዮጵያ ላይ የሚቃጡ የኢኮኖሚ የዲፕሎማ ማሲና ሌሎች ዓለም አቀፍ ጫናዎችን የሚዋጋ ሰራዊት ተፈጥሯል ነው ያሉት። የተደራጀው ይህ ዲጂታል ሰራዊት ቁጥሩ ወደ 15000 መጠጋቱንና የኢትዮጵያን እውነት ለማስረዳትና ኢፍትሃዊ አካሄድን ለመቃወም በተደረገው ትግል በርካታ ድሎች እየተገኙ መሆኑን አብራርተዋል። በአሜሪካ የበቃ እንቅስቃሴ አስተባባሪዎች አንዱ የሆኑት አቶ ነብዩ አስፋው በበኩላቸው ዳያስፖራው አገሩ ላይ የደረሰ ያለውን ጫና ከመከላከል ባለፈ በህወሓት የወደመውን መሰረተ ልማት በአጭር ጊዜ መገንባት የሚያስችል የድጋፍ ንቅናቄ እያደረገ መሆኑን ገልጸዋል። ህወሓት በደረሰባቸው አካባቢ ዎች ለፈጸመው ግድያ፣ ዘረፋና የመሰረተ ልማት ውድመት የእጁን እንዲያገኝ የተጀመረው ትግል እንደሚቀጥልም ተናግረዋል። ኢትዮጵያ ላይ የደረሰ ያለው ጥቃት የተቀናጀና ሁለንተናዊ ነው ያሉት ዲያቆን ዮሴፍም በተለይ ባለፈው አንድ ዓመት የነበረውን የስም ማጥፋት ተግባር በመመከት ረገድ ትልቅ ስራ መከናወኑን ነው የገለጹት። አቶ ነብዩም ኢትዮጵያ ላይ የተጠነሰሰው ሴራ ከዓለም አቀፍ ብዙሃን መገናኛ እስከ አሜሪካ ፓርላማ የተዘረጋ መሆኑን በመረዳት በአሜሪካ መንግስት ላይ በተፈጠረው የዲፕሎማሲ ጫና ብዙ ውሳኔዎችን ማስቀረት እንደተቻለ ተናግረዋል።
የሼህ መሐመድ አላሙዲን ቀኝ እጅ እንደሆነ የሚነገርላቸው የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ ከሰሞኑ ከኢትዮጵያ ቴሌቪዥን ጋር ቃለ ምልልስ አድርገዋል። አቶ ጀማል በዚህ ቃለ ምልልስ በርካታ ወሳኝ ጉዳዮችን አብራርተዋል። ዋንኛው ሀብት ከሀገር በታች እንደሆነ የተረጋገጠበት ሲሆን ህወሓት በአማራና አፋር በፈጸመው ወረራ በቢሊዮን የሚቆጠር ውድመት ያደረሰ ቢሆንም ሚድሮክ ኢትዮጵያ በዛ የደነገጠም እስከመጨረሻው ሰዓት ድረስ ከኢትዮጵያ ጎን እንቆማለን ሲሉ ገልጸዋል። በሉና ዘመቻው ብቻ ሚድሮክ 350 ሚሊዮን ብር እንደለገሰ ይገለጻል። አቶ ጀማል የኛ ሀብት የሚኖረው ኢትዮጵያ ስትኖር ነውና ድጋፋችንን እንቀጥላለን ሲሉ ተደምጧል። ሚድሮክ ኢትዮጵያ የኢትዮጵያ ህዝብ ንብረት ነው ያሉት አቶ ጀማል ከዚህ ውጪ ደግሞ ጠቅላይ ሚኒስትር አብይ አህመድና ሼክ አላሙዲ የለቦዳጆች እንደሆኑ ገልጸዋል። ዶክተር አብይ ሼክ አላሙዲን ወደ ሀገር ቤት እንዲገቡ በርካታ ጥረት ማድረጋቸውንም ተናግረዋል። ጠቅላይ ሚኒስትሩና መንግስታቸው በህዝብ የተመረጡ ናቸው የሚሉት አቶ ጀማል ለዚህ ደግሞ ሚድሮክ ኢትዮጵያ በየትኛውም ጊዜ ከጎናቸው ሆኖ ለመስራት ያግዘዋልም ብለዋል። ንብረታችን ኢትዮጵያ ነች፣ ከኢትዮጵያ ውጪ ንብረት አንፈልግም በማለትም ተናግረዋል። የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ ዋና ስራ አስኪያጅ አቶ ጀማል አህመድ። ፕሬዝዳንት ሳህለ ወርቅ ዘውዴ ለይፋዊ የስራ ጉብኝት ኮትዲቯር ናቸው። ፕሬዝዳንቷ ኮትዲቯር መዲና አቢጃን ሲደርሱ የሀገሪቱ ፕሬዝዳንት አላሳኖ ታራ ተቀብለዋቸዋል። ፕሬዝዳንት ሳህለ ወርቅ በኮትዲቯር በሚኖራቸው ቆይታ ወቅታዊ የኢትዮጵያን ሁኔታ በተመለከተ ከፕሬዝዳንት አሊሰን ኦታራ ጋር እንደሚወያዩ ይጠበቃል። ኮትዲቯር ከተባበሩት መንግስታት ሰብአዊ መብት ምክር ቤት አባላት አንዷ ነች። ሰሞኑን ምክር ቤቱ በኢትዮጵያ ያለውን ሰብአዊ መብት አያያዝ በተመለከተ ጉባኤ እንዲጠራ ለቀረበው ሀሳብ ድምጽ አልሰጠችም። ኢትዮጵያ ከአንዳንድ የምዕራብ ሀገራት እየደረሰባት ያለውን ተጽዕኖ ለመቋቋም የአፍሪካ ሀገራትን አጋርነት አጥብቃ በምትሻበት በዚህ ወቅት ፕሬዝዳንቷ ካቻቸው ጋር በሚኖራቸው ቆይታ የኢትዮጵያን እውነት እንደሚያስረዱ ይጠበቃል። ኢትዮጵያ በአህጉሩ ያላትን ተሰሚነት መነሻ በማድረግም በቀጣይ ሙሉ ድጋፍና አጋርነትን ከኮትዲቯር እንደምታገኝ ተስፋ ተደርጓል። ጽንፈኛው የህወሓት የጥላቻ አባት መሞታቸው ተሰማ። መምህር ገብረ ኪዳን ደስታ የህወሓት የጥላቻ አባት ሲሆኑ የትግራይ ትውልድ ከአማራ ኤርትራና በአጠቃላይ ከኢትዮጵያ ህዝብ ጋር ጠላት ሆኖ እንዲኖር መጽሐፍ እስከማሳተም የደረሱ ናቸው። በቅርብ ጊዜም የአማራና ኤርትራን ህዝብ ሳናጠፋ እንቅልፍ የለንም እስከማለት የደረሱ ተፈጥሯዊ ፋሽስት ናቸው። እኚህ ሰው ትላንት ታህሳስ 7 2014 ከዚህ ዓለም በሞት መለየታቸው ተሰምቷል። መምህር ገብረ ኪዳን ደስታ ለአማራ ህዝብ ጭፍን ጥላቻና ፍራቻ እንደነበራቸው የሚነገርላቸው ሲሆን የትግራይ ወጣት ጥላቻ እንዲያድርበትና ቂመኛ እንዲሆን የውሸት ታሪክ በመፈብረክ መጽሐፍ አሳትመዋል። መምህር ገብረ ኪዳን በጽንፈኞች የትግራይ ልሂቃን እጅግ ተወዳጅ ነበሩ። ዛሬ ግን ሰውየው መሞታቸው ተሰምቷል። ነገር ግን የዘሩት ጥላቻ አሁንም እየሰራ ነው። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በስር ላይ የሚገኙትን ጋዜጠኞች ክብሮም ወርቁ፣ ታምራት ነገራ፣ ማዓዛ መሐመድና ኢያስፔድ ተስፋዬን ጉዳይ ለማጣራት ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ገልጿል። በተለይ ታምራት ነገራ በፖሊስ ከተያዘበት ታህሳስ 1 እንዲሁም ከጥቅምት 16 ጀምሮ በእስር የቆየው ክብሮም ወርቁ ህዳር 9 2014 በፍርድ ቤት የዋስትና መብት ከተፈቀደለት ጊዜ ጀምሮ ኢሰመኮ ይህንን መግለጫ እስካወጣበት ጊዜ ድረስ የተያዙበት ቦታ ለቤተሰቦቻቸው ባለመነገሩ የቤተሰብ ጥየቃ መብታቸው ያልተከበረላቸው ከመሆኑም በላይ ያሉበት ሁኔታ ለመታወቁ ኮሚሽኑን በከፍተኛ ሁኔታ የሚያሳስበው ሆኗል። በአስቸኳይ ጊዜ ሁኔታም ውስጥ ቢሆን ታሳሪዎች ያሉበት ሁኔታ ሊታወቅና በቤተሰብና በህግ አማካሪ የመጎብኘት መብት ሊጣስ አይገባም። ስለሆነም የሚመለከታቸው የመንግስት አካላት ታሳሪዎች የሚገኙበትን ቦታ በአስቸኳይ ለቤተሰቦቻቸውና ለህግ አማካሪ እንዲያሳውቁና በቤተሰቦቻቸው የመጎብኘት መብታቸውን እንዲያረጋግጡ ኮሚሽኑ በጥብቅ አሳስቧል። ኮሚሽኑ አያይዞም የአስቸኳይ ጊዜ አዋጁ የሰብአዊ መብቶችን መርሆች ባከበረ መልኩ መተግበሩን የሚመለከታቸው አካላት በቅርብ ሊከታተሉና ሊያረጋግጡ እንደሚገባ አስገንዝቧል። ባለሀብቱ አቶ ቴዎድሮስ ሽፈራው ለኢትዮጵያ እውነት የምትሟገተው ጋዜጠኛ ሄርሜላ አረጋዊ ለሀገሯና ለወገኗ ባሳየችው አቋም ተደስተዋል። ስለዚህም በመጪው ገና በዓል ወደ ኢትዮጵያ ገብታ ከወገኖቿ ጋር በደስታና በፍቅር እንድታሳልፍ ግብዣ አድርገውላታል። ግብዣውን የተቀበለችው ሄርሜላም ለገና በዓል ወደ ኢትዮጵያ የመጓዟ ነገር እርግጥ ሆኗል። ባለሀብቶችን በማስተባበር በተደጋጋሚ ለመከላከያ ሰራዊቱ ድጋፍ በማድረግ የሚታወቁት የሮዜታ ጄኔራል ትሬዲንግ ባለቤትና ስራ አስኪያጅ አቶ ቴዎድሮስ ሽፈራው ቀደም ሲልም ለከያኒት አለምጻይ ወዳጆ በአዲስ አበባ ከተማ የመኖሪያ ቤት በስጦታ ማበረከታቸው ይታወሳል።
የኢሳቱ ጋዜጠኛ ፋሲሊን ያለም በውጭ የሚገኙ ኢትዮጵያውያን ሀገራቸውን ለመርዳት የሚያስችሉ የተለያዩ ሐሳቦችን እያመነጩ እንደሆነ ተክሶ ያሳፈረው መረጃ ለመደምደሚያ እናካፍላችሁ። ፋሲል ስካውን ከደረሱት ሐሳቦች መካከል ዳያስፖራው ወደ ሀገሩ ሲገባ የልጆች ወተት ዱቄትና አልባሳት የመሳሰሉትን ይዞ በመምጣት ቦሌ አየር ማረፊያ ላይ ለእርዳታ ኮሚሽን ቢያስረክብ ወይም ኮሚሽኑ በአፋጣኝ የሚፈለጉ ነገሮችን ዘርዝሮ ቢያቀርብና ዳያስፖራው እየያዘ ቢገባ የሚለው አንዱ ነው። ልዩ ቲሸርት ተዘጋጅቶ ዳያስፖራው እየገዛ እንዲገባ ቢደረግ በተለያዩ ምክንያቶች ወደ ኢትዮጵያ መሄድ ያልቻለ ሰው የትራንስፖርቱን ወጪ ለሀገሩ ቢለግስ፣ ገንዘብ በባንክ ማስተላለፍ ያልቻሉና በጥሬ ማዋጣት ለሚፈልጉ በፍጥነት የሚከፍሉበት ሁኔታ ቢመቻች የሚሉም ይገኙበታል። መልሰው ለሚገነቡ ተቋማት መዋጮ በየሀገሩ ለሚኖሩ ኢትዮጵያውያን ደረጃው ተላቸው ቢከፋፈሉ። ላብነት አሜሪካ የሚገኙ ኢትዮጵያውያን ይህን ያክል ትምህርት ቤቶችን ወይም የጤና ተቋማትን በዚህን ያክል ጊዜ ውስጥ ገንብታችሁ አስረክቡ ተብለው ቢጠየቁ ይላል። የመጨረሻው ሐሳብ ደግሞ የገንዘብ መዋጮው ቋሚ እንዲሆን በመላው ዓለም ለሚገኙ ኢትዮጵያውያን ቀላል የገንዘብ ማስተላለፊያ ስርዓት ቢዘረጋ የሚለው ነው። የመንግስት ባለስልጣናትም ጥቅምና ጉዳቱን አጥንተው ፈጣን ምላሽ እንደሚሰጡ ፋሲል ተስፋውን ገልጿል። በመጨረሻም ባይዞን ኢትዮጵያ የሚሰበሰበው ዶላር 4 ሚሊዮን ሊደርስ ትንሽ እንደቀረው አስታውቋል። ውድ የሸገር ታይምስ ሚዲያ ቤተሰቦች የዛሬ ሐሙስ ታህሳስ 7 2014 ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስ ሚዲያን ሰብስክራይብ፣ ላይክ እና ሼር በማድረግ ቤተሰብ እንድትሆኑን እንጋብዛለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።